ተገናኙ። በአለም ላይ 21 የሚሆኑ ሀገራት የሚናገሩት ወደ 442 ሚሊዮን ሰዎች ቋንቋቸው የሆነ የመጀመሪያ ቋንቋቸው የሆነ ቋንቋ ስፓኒሽ ነው። ሰላም እንዴት ናችሁ? ታቲ ይባላለሁ። ሆላ ጌታል ስታይስ ሚጃሞ ታቲ ከኔጋራ conmigo ከኔጋራ with me Spanish አብረን እናጠናለን። Conmigo vamos a estudiar español, vamos a aprender español juntos, vosotros y yo, nantana ani, vosotros y yo, nantana ani, aprend Spanish natanalle. ወሳኝ ከሆኑ መሰረታዊ ነገሮች ጀምራለሁ። ማለት ዛሬ የመጀመሪያ ቪዲዮዬ ነው። ስለዚህ ከመሰረታዊ ነገሮች ጀምራለሁ። ከሰላምታን ጀምራለሁ ዛሬ እና አንዳንድ ነገሮችን ማለፍ ያለናል። በደንብ ዲቴል እየገባው እንደሆነ ወደ ውስጥ እየገባው ነው በደንብ ማስተምረው። እስከ ህጉ እስከ አጻጻፍ ህጉ እስከ ቋንቋው መሰረታዊ ነገር ሁሉ በደንብ ነው እናጠናውና ፍላጎት ካላችሁ የመማር በስነ ስርዓቱ በደንብ ቋንቋውን ለማወቅ የምትፈልጉ ሰዎች ተከታተሉኝ፣ ቪዲዮዎችን ተከታተሉ፣ አብረን እናጠናለን። እንጀምራለን። vamos a empezar እንጀምር። ከምን ጀምራለን? ከሰላምታ። ሰላምታ በስፓኒሽ ምንድነው? ሰላም ስትሉ አንድን ሰው ለምሳሌ ኦላ ኦላ ትላላችሁ። ኦላ ማለት ሰላም እንደማለት ነው። ከዛ ኬታ እንዴት ነው? እንዴት ነ? እንዴት ነው? ሁኔታዎች እንዴት ናቸው? ኬታ ትላላችሁ። በጣም ለሚቀላችሁ ለምታቆጥ ሰው ሞር ያንተ ተቀማላችሁ። ሌላም ሰላምታ አሰጣጥ አለ፣ ብዙ አይነት ነው አክቹሊ። ግን ዛሬ እስቲ ይሄንና ሌላ አንድ ሌላ አንኒ ኮሞ ኤስታስ ይባላል። ኮሞ ኤስታስ እዚህ ጋር እንደምታዩት የጥያቄ ምልክት አድርጌያለሁ። ማለት በኖርማል በሌሎች ቋንቋዎች ጥያቄ ምልክት ሁሌ ከአንድ ጥያቄን ስንጽፍ ጥያቄ ምልክት እናደርጋለን መጨረሻ ላይ አይደል? በስፓኒሽ ግን መጀመሪያ ምን እናደርጋለን? እዚህ ጋር ለምሳሌ ቅድም አልነገርኳችሁም፣ ኦላ ብለን ስንል እዚህ ጋር ልክ ይሄ ምንድነው ትምህርት ጥቅስ ነው ምንድነው እንዳለ ሁሉ መጀመሪያው ላይም አለ ተገልብጦ ነው። ልክ በስፓኒሽ ምልክት ጥያቄ ምልክቱ ተገልብጦ አለ። ይሄ ማለት ካምፒዩዝ እንዳያረጋችሁ እንደሆነ አትረበሹ። ይሄ በደንብ ስትጽፉ ለምሳሌ ሊትሬቸር ወይም ደግሞ ሌሎች ነገሮች አሁን መጻፍ ምናምን በደንብ ስትጀምሩ ተጠንቅቃችሁ የምታረጉት ነገር ነው። ለመጀመሪያ ግን እንዱ እንድታቆት ያክል ማለት ያው እንደዚህ ነው ህጉ። እዚህ ጋር እንደምታዩት የጥያቄ ምልክት አለ እዚህ ጋር የመጀመሪያው ማለት ግን ተገልብጦ ነው። ጥያቄ ሁሉ እንደዛ ነው። ሌላው ደግሞ እዚህ ጋር አክሰንት እንደሆነ ስፓኒሽ አክሰንት ይሉታል። ይሄ ለምሳሌ አፖስትሮፌስ ነው ማለት ነው። እንደዚህ የሚመስል ነገር ማለት ነው። አለ እዚህ ጋር ሚጫን ፊደሉን ስትጫኑ የምታረጉት ነገር ነው። ይሄም ብዙ አትረበሹ፣ ችግር የለውም። ቀስ በቀስ ወደፊት የምናየው ነገር ነው። ግን እንዲሁ ግራ እንዳይገባችሁ ምንድነው የምትጫኑት ፊደል ሲሆን ኬ ኬ ኤ ላይ ለምሳሌ እዚህ ጋር ኮ ኮሞ ላይ ኦ ላይ አለ አክሰንት፣ እዚህ ጋር ኮሞ ኤስታስ አለ። ምንድነው ብዙ እንትን አይደለም፣ ብዙ አይረብሻችሁ። የቋንቋው እንትን ነው፣ ግን ለመጀመሪያ እንዲሁ ግራ እንዳይገባችሁ ነው። ይሄን ለማለት ኮሞ ኤስታስ ማለት ለምሳሌ ኮሞ ማለት እንዴት ማለት ነው። ኤስታስ ማለት ኤስታስ ከቨርብ ቱ ቢ ውስጥ ይሄ አንተ አንቺ ከሚለው ውስጥ መሆን የሚለውን የሚተካ ነው። አንቺ ነሽ፣ አንተ ነህ የሚል ነው። ኤስታስ ማለት ነህ፣ ነሽ ማለት ነው። እንዴት ነህ፣ እንዴት ነሽ ማለት ነው። ኮሞ ኤስታስ። ኦኬ፣ ሌሎች የሰላምታ አሰጣጦች አሉ። ወሳኝ የሆኑት እንስቲ ዛሬ እኔ ለምሳሌ ቡዌኖስ ዲያስ፣ ቡዌኖስ ዲያስ ጉድ ሞርኒንግ የምንለው ማለት ነው። ቡዌኖስ ዲያስ እንዴት ነህ፣ እንዴት ነሽ። በቀኑ መጀመሪያ ላይ የምናገኘውን ሰው የምንለው ነው። ቡዌኖስ ዲያስ እንዴት ነህ። እዚህ ጋር ዲያስ ይሄኛው አይ አይደለም፣ ትንሽ ለየት ያለ እንደዚህ የሚጽፉት ነገር አለ።
ይሄን ብዙ አትረበሹ ችግር የለውም ኤግዛክትሊ አይ አይደለም ትንሽ ጣም የሚያርጉታል ይሄን ወደፊት በደንብ የምናየው ነገር ነው ብዙ አስቸጋሪ አይደለም ግን እንደ ኢ ነው የሚነበው ዲያስ ሌላው ደግሞ ለምሳሌ መሃል ላይ እናገኘው ምንድነው ረፋድ ላይ እናገኘውን ሰው ቦይናስ ታርዴስ እንላለን ታርዴ ማለት ከሰዓት ማለት ነው ቦይናስ ታርዴስ ቦይናስ ታርዴስ እንዴት አረፈድክ እንዴት አረፈድሽ ማለት ሌላው ደግሞ ያው ዋና ስለሆኑ እነኚህ ቦይናስ ኖቼስ ቦይናስ ኖቼስ ቦይናስ ኖቼስ ማለት ሁለት አይነት እንትን ነው ትርጉም ነገር ነው ያለው ትርጉም ነው ያለው ቦይናስ ኖቼስ አንደኛው ጉድ ኢቭኒንግ እንደ ማለት ነው እንደምናመሸ ከዛ ሌላው ደግሞ ደህና አደርም ይሆናል ቦይናስ ኖቼስ አስተማኛና ትላላችሁ ቦይናስ ኖቼስ አስተማኛና እስከ ነገ እንግዲህ ነገ እንገናኛለን ደህና አደሪ የምትሉትን አይነት ማለት ነው አሁን እዚህ ጋር የምታዩት ኦስ አስ እንዴ ነው አስ ቦይኖስ ቦይናስ ቦይናስ እንላለን Buenos ምንድነው አሁን በስፓኒሽ ሁሉም ናውኖች ምንድነው ስሞች ሴት ናውንድ ሆኖ ነው የሚጠሩት አይ ቲንክ ይሄ ነገር በሌላም ያ ኦፍ ኮርስ በሌላም ቋንቋዎች አሉ ለምሳሌ በፍሬንችም ላና ሉ የሚል ምንድነው አርቲክል ናቸው ዘ የሚለውን አርቲክል የሚተኩ ናቸው ወንድና ሴት ሆኖ ነው በፍሬንችም ያሉት ለምሳሌ በጀርመንኛም አለ ወንድና ሴት ሁሉ ስም ወንድና ሴት ሆኖ ነው ወይ ወንድና ወይ ሴት ሆኖ ነው የሚጠሩት ማለት ነው ስለዚህ አሁን ዲያ ወንድ ነው ወንድ አርገው ነው የሚጠሩት እንግዲህ ስለዚህ ቦይኖስ ዲያስ እንላለን ኦን ይወስዳሉ ወንዶች ኤል ዲያ ማለት ኤል ማለት አርቲክል ነው ዘ ዴይ ማለት ነው ኤል ይወስዳል በስፓኒሽ ሴቶች ከሆኑ ደግሞ ላ ይወስዳል ለምሳሌ ታርዴ እንደ ሴት ነው የሚቆጠር ታርዴ ማለት ከሰዓት ማለት ነው ስለዚህ ቦይናስ ይሆናል ኦ የሚለው በአይተካል ምክንያቱም ሴቶች አን ይወስዳሉ እዚህ ጋር እንደምታዩት አን ይወስዳሉ ኖቼስ ማለት ኖቼም እንደ ሴት ነው የሚቆጠረው ይሄ ብዙ ካንፊውዝ እንዳያደርግ ምንድነው ግራ እንዳያጋባችሁ በደንብ ወደ ጥልቀቱ ስንገባ የምናየው ነው እንዲሁ ግን ሰላምታዎች እነኚ ናቸው ለማንኛውም ከዚህ ቀጥሎ እስቲ ወሳኝ የሆኑ እንትኖችን እናይ እኔ መጀመሪያ ሁሌ ቋንቋ ሲጀመር የሚገነባበት መሰረት የሚሆነው አንድ ያንድ ቋንቋ የፐርሰናል ፕሮናውን የምንላቸው ነገሮች ላይ ነው ያ ማለት ለምሳሌ እኔ አንተ አንቺ እሱ እነሱ እኛ የምንላቸው ወይ ደግሞ ፐርሰናል ፕሮናውን በስፓኒሽ ምን ይባላሉ እነሱ pronombres personales ይባላሉ pronombres personales pronombres personales ማለት personal pronoun ማለት ነው ወይ ደግሞ በአማርኛ i think ተውላጠ ስም ነው ምንለው መሰለኝ እንዳልሳሳት ተውላጠ ስም ነው ምንለው እኔ አንተ አንቺ ስለዚህ ከኔ ስንጀምር ሁሌ የሚጀምረው ከኔ ከሚለው ነው እኔ ጆ ቱ el ella e no eso ኋላ የሚመጣ ነው ellos ሱታችን የሚመጣ ነው el ella እና usted ለምሳሌ ከዛ እነኚህ singularዎች ናቸው ለዛ ነው ሶስቱን በተከታታይ ይጻፍኳቸው ከዛ ወደ plurals ስንመጣ ምንድነው ወይ ደግሞ ከአንድ በላይ ስለሆኑ ነገሮች ስለሆኑት ተውላጠ ስሞች ስንመጣ nosotros vosotros na ellos ወይም ደግሞ ustedes አሁን እዚህ ጋር ፕሉራሎቹ ላይ ትንሽ መጠንቀቅ ያለብን ነገር ምንድነው ሴትና ወንድ ቅድም እዚህ ጋር አለ ሁሉም ስሞች ሴትና ወንድ አላቸው ብያቸዋለሁ ስለዚህ nosotras ሌላም አለው nosotras የሚል ማለት ነው vosotrosም ሌላም አለው vosotras ellosም ሌላ አለው ellas ኦኬ ግራሚ አጋባ ይመስላል ግን ቀላል ነው አንድ ከያዛችሁት ፎርሙን ቀላል ነው ለምሳሌ vosotros nosotros እኛ ማለት ነው ሴቶች ብቻ ከሆነ
ተሰብስበው የሚያወሩት ለምሳሌ ሁለት ሴቶች ወይ ደግሞ ሶስት ሴቶች ሆነው እኛ ብለው የሚያወሩ ከሆነ ኖሶትሮስ ሳይሆን ኖሶትራስ ብለው ያወራሉ። ኖሶትራስ ሶሞስ ኢንተሊጀንትስ፣ እኛ ጥሩ ተማሪዎች ነን ወይ ደግሞ ኢንተሊጀንት ነን ወይ ደግሞ ጥሩ እንትን ነን ኖሶትራስ ብለው ያወራሉ። ግን መሀላቸው ለምሳሌ አንድ ወንድ ካለ የፈለገ ላይክ 20 ሴቶች ቢሆኑ መሀላቸው አንድ ወንድ ካለ የሚያወሩት ኖሶትሮስ ብለው ነው። ኖሶትሮስ በወንድ የተነሳ ማለት ነው። ወይ ደግሞ ወንዶች ብቻም ከሆኑ ያው ኖሶትሮስም እናንተ ማለት ነው። ኖሶትሮስ ግን ለምሳሌ እናንተ የምትሏቸው ሰዎች መሀል ምንድነው የምትሏቸው ሰዎች እንዳለ ሴቶች ከሆኑ ኖሶትራስ ነው የምትሏቸው ማለት ነው እንጂ ኖሶትሮስ አትሏቸውም። ኖሶትራስ ትላችኋላችሁ እናንተ ግን ሴቶች ብቻ። ግን ማላችሁ አንድ ወንድ ካለ እነኛ ሴቶች ስታወሩ ኖሶትሮስ ብላችሁ ታወራላችሁ ማለት ነው። ኤዮስ ማለት እነሱ ማለት ነው። ዘይ የምንለው እንግሊዝኛ እነሱ ማለት ነው። ስለ እነሱ የምታወሩ ከሆነ ምንድን ነው የምትሉት? ሴቶች ሆነው ግን ወንዶችም ድብልቅም ከሆኑ ኤዮስ ትላላችሁ። ግን ሴቶች ብቻ ከሆኑ ኤያስ ትጠቀማላችሁ። አሁን ገባችሁ? ፎርሙ ላይክ ወንዶች ሲሆኑ ኦን ይወስዳሉ። ቅድም ትዝ ካላችሁ እንደዛ ብያችሁ ነበር። ሴቶች ከሆኑ አን ይወስዳሉ። በቃ የኦና የአ ልዩነት ነው። ይሄ ኡስቴዴስ መሀል የገባው እዚህ ጋር ኡስቴድ፣ ኡስቴድ ማለት ይሄ ፎርማል ንግግር ነው። ላይክ ለምታከብሩት ለትልቅ ሰው በሀገራችን በልምድም ራሱ በባህላችንም እርሶ ነው የምንለው። ትልቅ ሰው የምናከብረውን ሰው እንደዛ። እና ኡስቴድ ማለት እርሶ ማለት ነው። እዚህ ጋር ደግሞ እርሶ የምትሏቸው ሰዎች ብዙ ከሆኑ ሁለትና ሶስት ከሆኑ ትላልቅ ሰዎች የምታከብሯቸው ከሆኑ ፕሩላር ነው ብያቸዋለሁ። እነኚህ ሶስቱ ፕሩላር ናቸው። ስለዚህ ይሄም ፕሩላር ነው ማለት ነው። ኡስቴዴስ ትላላችሁ እናንተ የምትሏቸው ሰዎች ግን የምታከብሯቸው ሲሆን። ኦኬ፣ እዚህ ጋር አንድ መጠንቀቅ ያለብን ነገር አለ። ቱ ሌላም ቱ አለ በስፓኒሽ። ይሄኛው ምልክት ያለው ቱ አንተ ወይም አንቺ ማለት ሲሆን፣ ይሄ ምልክት የሌለው ወይ ደግሞ አሴንቶ ነው የሚሉት የሌለው ከሆነ ያንተ ወይም ደግሞ ያንቺ ማለት ነው። ቱ ምልክት የሌለው ያንተ ያንቺ ማለት ነው። ግራ እንዳያጋባችሁ ምልክት ካረጋችሁበት አንተ አንቺ ማለት ነው። አሁን ብዙ ጊዜ በመጽሐፍ ላይ ችግር የሚፈጥረው ኢቭን ስፓኒሽ የሚያውቁ ሰዎችም ራሱ ብዙ ጊዜ ይሄን ነገር አይጠነቀቁትም። ላይክ ካላክሰንት ከጻፉት አንባቢው የሚረዳው ያንተ፣ ለምሳሌ ቱ ሊብሮ ማለት ያንተ መጽሐፍ ማለት ነው። ግን ቱ ኤሬስ ሜርማኖ አሁን ቱ ኤሬስ ሜርማኖ ማለት አንተ የኔ ወንድም ነህ ማለት ነው። ግን ለምሳሌ አክሴንት ሳያደርግ ቱ ኤሬስ ሚየርማ ነው ብሎ የሚጽፍ ከሆነ ያንተ የኔ ወንድም ነህ ማለት ነው፣ ትርጉም አይኖረውም። ስለዚህ መጠንቀቅ አለብን። ይሄ ለማንኛውም ቱ አክሰንት ሲኖር አንተ አንቺ ማለት ነው። ይሄኛው ያንተ ያንቺ ማለት ነው። ኦኬ፣ ይህንን ወደፊት የምናየው ነው። ስለዚህ አሁን እዚህ ጋር ምን አሁን ወሳኝ ነገሮች ምንድን ነው ምንድን ናቸው? ለምሳሌ ቨርብ ቱ ቢን እናጥና ዛሬ። ቨርብ ቱ ቢ ማለት ምንድን ነው? ይሄ መሆን የምንለው ማለት ነው። መሆን እኔ ነኝ፣ አንተ ነህ፣ አንቺ ነሽ የምንላቸው ማለት ነው። ቨርብ ቱ ቢ አይደል? እነኚህ መሰረታዊ ቨርብ ቱ ቢ እና ቨርብ ቱ ሃቭ ለምሳሌ በአንድ ቋንቋ ላይ መሰረታዊ ነገሮች ናቸው። እሱንም አብረን እንይ። ቨርብ ቱ ሃቭ መኖር አይደለ? ኦኬ፣ ማለት አለኝ፣ አንተ አለን። እና ጆ ሶይ ትላላችሁ። ቱ ኤሬስ ኤል ኤያ ኡስቴድ ኤስ ጆ ሶይ ማለት እኔ ነኝ ማለት ነው። ቱ ኤሬስ ማለት አንተ ነህ፣ አንቺ ነሽ ማለት ነው። ኤል ማለት እሱ ማለት ነው። ኤያ እሷ ማለት ነው። ኡስቴድ እርሶ ማለት ነው። እነኚህም ሶስቱን ኤስ እነኚህ ሶስቱን ኤስ ኤስን ይወስዳሉ። ለዛ ነው አንድ ላይ የጻፍኳቸው እነኚህ ሶስቱን። ኤልኤስ እሱ ነው። ኤያ ኤስ እሷ ነች። ኡስቴድ ኤስ እርሶ ኖት። ኦኬ፣ ኖሶትሮስ ወይ ደግሞ ኖሶትራስ ሶሞስ እኛ ነን። ሶሞስ ቮሶትሮስ ወይ ደግሞ ቮሶትራስ ሶይስ። ኤዮስ ኡስቴዴስ ወይ ደግሞ ኤያስ ሶን ያ
ጥሩ ስለዚህ አሁን እኔ ነኝ ዮሴ tú eres él ella usted es nosotros nosotras somos vosotros sois እናንተ ናችሁ vosotros sois mis estudiantes por ejemplo for example እኔ ምን እላችኋለሁ vosotros sois mis estudiantes ጻፉልኝ mis estudiantes ምን ይወራ ነው ያላችሁት okay vosotros sois mis estudiantes ማለት mis yani ማለት ነው በፕሉራል ፎርም estudiantes ምናልባት student ከሚለው ይቀራረባል ይገባችኋልና vosotros sois ምን ማለት ነው ለምሳሌ mis ማለት yani ማለት ነው ስለዚህ ሞክሩ vosotros sois mis estudiantes vosotros ምን ማለት እንደሆነ ነግራችኋል sois ምን ማለት እንደሆነ mis yani ማለት ነው estudiante ደግሞ ስቱደንት ማለት ነው አገኛችሁት መልሱ ኦኬ ያ አይደል አግኝታችሁ vosotros sois mis estudiantes ማለት እናንተ የኔ ተማሪዎች ናችሁ ማለት ነው vosotros sois mis estudiantes ኦኬ ellos ustedes ellas son እነሱ ናቸው ኦኬ ጥሩ ስለዚህ አሁን ለምሳሌ አንድ ምሳሌ ብንጽፍ ብንሰራ ለምሳሌ ጆሶይ በሚለው ማለት ነው አሁን ለምሳሌ ምሳሌ ጆ ሶይ ኢትዮጵያ ኢትዮጵያዊ ማለት ነው ኢትዮጵያ እና ኤች አይገባበትም ሲጻፍ በስፓኒሽ ኢትዮጵያ እንደዚህ ነው የሚጻፈው ፕላስ አይ የምት አይዋት ንሽቺ እንትና ቀደም እንዳልኳችሁ ተጣመማለች ኦኬ ጆሶይ ኢትዮጵያ ምን ማለት ነው ኢትዮጵያዊ ነኝ ማለት ነው አይደል ያቱም ጆሶይ ነግሬያቸዋለሁ ማለት እንደሆነ ኢትዮጵያዊ ነኝ ሌላ ለምሳሌ ስቱዲያንት በሚለው ሌላ እንስራ እስቲ እነን ነገሩኝ እናንተ ታቃላችሁ አሁን ቱ ኤሬስ estudiante እሺ tú eres ምን ማለት እንደሆነ ነግሬያችኋለሁ tú eres estudiante ምን ማለት እንደሆነ እስቲ በሉኛው ምንድነው ትርጉሙ tú eres estudiante ማለት ያ ኦኬ ጥሩ አግኝታችሁታል እኔ tú eres አንተ ወይ አንቺ ተማሪ ነሽ ወይ ተማሪ ነህ ማለት ነው ኦኬ ነኝ verb to be ናቸው ያው ግልጽ ነው አይ ቲንክ እንትን ሚል ከሆነ ምንድነው እንትንሽ ፈጠኝ ባቹ ከሆነ ወይ ደሞ ወደም ማያስካልቻላችሁ ያው መልሳችሁ ቪዲዮ ነው ደማ ምንድነው ደሞ ኋላ ያረጋችሁ ማየት ትችላላችሁ ግን ለማንኛውም እዚህ ጋር ልጻፈው ጆሶይ እኔ ነኝ እንዳትረሱት ማለት ነው tú eres አንተ ወይም ደግሞ አንቺ ነሽ ኤል ኤያ ኡስቴድ ምን ማለት ነው እሱ እሷ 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 ወይም ደግሞ እርሶ ኖት ወይም ደግሞ ናት ነው ኤል እሱ ኤያ እሷ ኡስቴድ እርሶ ኖት nosotros somos እኛ ነን vosotros sois እናንተ እና እንተ ናችሁ ellos usted ellas son እነሱ ናቸው ኦኬ ዛሬ ይሄንን ካጠናን መሰረታዊ ነገሮችን አጥንተናል ዛሬ ለዛሬ በቂ ነው አይ ቲንክ ሰላምታዎችን አጥንተናል መግቢያ ስለሆነ ከሰው ጋር ስትተዋወቁ ወይ ደግሞ መንገድ ላይ ሰውን ስታገኙ መግባቢያው መጀመሪያ የሚሆነው ሁሌ ሰላምታ ነው ሰላምታዎችን አይተናል
ከዛ ደግሞ pronombres personales የሚባሉት አይተናል ያ ማለት እኔ አንተ አንቺ የሚሉትን ማለት ነው እና verb to be ምንድነው መሆን ወይ ደግሞ verbo ser ይባላል በስፓኒሽ by the way ይሄኛውን ለነገርኳችሁ verbo ser verbo ser verbo ser ማለት verb to be ማለት ነው verbo ser በነገራችን ላይ verb to be ሁለት አይነት ነው በስፓኒሽ ያለው ኦኬ ሌላ yo estoy ይባላል ምንድነው estar verbo estar ይባላል ያ verb to be ሁለት አይነት ነው በስፓኒሽ ዋናው ግን verbo ser ነው ምንድነው መሆን የሚለው ዋናው ይሄ ነው ሌላው ግን አለ estar የሚባል verb ሁለት አይነት verb to be ነው በስፓኒሽ ግን እሱ ትንሽ complicated ማለት complicated አይደለም ግን ለዛሬ ይሄን ወደፊት ዲቴልስን ገባ እናያለን ይሄ በቦታ የሚለይ ነው ለምሳሌ ዛሬ ክፍል ውስጥ ነኝ ለማለት ያጠናው ነው ለማለት ለምሳሌ ጆሶይ እኔል ክላሴ አትሉ ምንድነው እኔል ክላሴ ማለት ላ ክላሴ ያ እኔል ላ ክላሴ ክፍል ማለት ነው ክፍል ውስጥ ነኝ እና ክፍል ውስጥ ነኝ ለማለት ጆሶይ ላ ክላሴ አትሉ estoy en la clase no mitlut i am in the class lamal gin esti ihenen wedefit inayawalun hulet ayinet entnoch na yallun lamaninyawum zare ihenen aytenal qatay videochin inchinallo beyesamintu andan videochin inchinallo ngidi seriously wedemb atbekan mamar minfelku hone wedemb mitfelku hone abren inadgalen abren inatanallen takatatolu videochin subscribe arku please ያ በጣም ያበረታታኛል ጥሩ እንድሰራ ያደርገኛል ፕላስም ደግሞ ከሰብስክራይብ ከሚለው ጎን ያለች ደወል አለች ደወሏንም ምልክት ብታረጉ ብትጫኑ ከዛ በኋላ በየሳምንቱ የሚለቀው ቪዲዮ ይደርሳችኋል ማለት ነው ኮሜንት ማድረግ ትችላላችሁ ከታች ነው below the ከእንትኑ በታች ያሉት ከኮመንት ቦታዎች ላይ ማድረግ ትችላላችሁ ምን መጻፍ እንዳል እንደው ምን ማስተማር ለምሳሌ እንዳለብኝ ወይ ደግሞ ምን እንደምትፈልጉ እንዴት ነው ሂደቱ የሚለውንም ኮመንት ማድረግ ትችላላችሁ አርጉ እንደውም በጣም ይጠቅመኛል ለኔ ማወቅ ስላለብኝ ማለት ነው ሐሳባችሁን በጣም አመሰግናለሁ ሰብስክራይብ ማድረግ እንዳትረሱ በሚቀጥለው ቪዲዮ እንገናኝ hasta luego hasta la próxima nos vamos ኦይ ዛሬ እንሄዳለን ምንድነው እንጨርሳለን ግን በሚቀጥለው እንገናኛለን አስታላ ፕሮክሲማ አስታሎ ኤኮ አስታሎ